አላሁ መሰለ ለልዲነ ከፈሩ ካዲያን ለሆኑ ሰዎች አላህ ምሳሌን አደረገ ይላል። አምራአተን ወሂን የነብዩላህ ኑህና ወብራአተ ሉጥን የነብዩላህ ሉጥን ባለቤቶች ለካፍር ሰዎች እንደ ምሳሌ አድርጎ ይጠቅሳቸዋል ይላል። እንግዲህ የራሱን አቋም ሳያስተካክል የትልቅ ሰው ወገን ነኝ ማለት ምን እንደ ጥቅም ይሰጥና የማይሰጥ መሆኑን ለመገምገም የሁለት ሴቶችን ታሪክ ሊያቀርብላችሁ ይፈልጋል በምሳሌነት ነው የሚለው። እና እነዚህ ሴቶች እንግዲህ የተራላቅ ነብይ ባለቤቶች ነበሩ። አንደኛዋ የነብዩላህ ኑህ ባለቤት የነበረችው ዋሊሃ፣ የሉጥ ባለቤት የነበረችው ደግሞ ዋሊሃ ወይም ዋሊሃ ይባሉ ነበሩ ይባል። እና ለስሙ ያው የትልቅ ሰው ሚስቶች ናቸው፣ ተግባራቸው ግን ርኩሳን ነበሩ። ከነታታታ አብዴይኒ ሚን ዒባዲና ሷሊሒን፣ የእኛ ባለሟሎች ከሆኑ ታላላቅ ሰዎች ስልት ነበሩ እነዚህ ሁለት ሴቶች ነው። ፈካነታሁማ፣ ግን ተግባራቸው እርኩስ ሆነና እነዛን ታላቅ ባለቤቶቻቸውን ከዷቸው፣ በተግባር ተለያዩ። እነዛ የአላህን አላማ ለማራመድ ሲታገሉ፣ እነዚህ ደግሞ ለመዘርጠጥና ለመበጥበጥ ለጥላት መሳሪያ ሆነው ተሰለፉ ማለት ነው። በመሆኑም ፈለም ዩግኒያ አንሁማ ሚነላሂ ሸይአ፣ የባሎቻቸው ታላቅ ሰውነት ከአላህ በኩል የሚሰነዘርባቸውን ቅጣት ሊያድናቸው አልቻለም። እና የኑህ ባለቤት ነኝ የሉጥ ባለቤት ነኝ ብትል እኔ ከእሷን ከመቅጣት ወደኋላ የምልበት ምክንያት የለም። ምክንያቱም ሁሉም ሰው በሰራው ስራ ኩሉ ነፍሲን ቢማ ከሰበት ረሂና እንደተባለው በቤተሰብ እንዲሁ ተጠልሎና ተጠግኖ የሚታለፍ አይደለም የኔ ቅጣና ቁጣት ነው የሚለው። ወቂለ ዱኹለና ረማ ዳኺሊን፣ ስራቸውን ስለማውቀው ሌሎቹ ካፊሮች ጋር ለጀሃነም ተመደቡት ጋር ተሰልፋችሁ ግቡ ተብሎ የሚታወጅባቸው ይሆናሉ ይላል። እና እንግዲህ ይህንን አላህ ስብሓነ ወተዓላ እንደ ምሳሌ የጠቀሰው ብዙ ሰዎች ስራቸው ተግባራቸው እርኩስ ሆኖ ሲያበቃ የትልቅ ሰው ቤተሰብና ጎሳ ስለሆኑ ብቻ እኛ ብናጠፋም የነገሬ ዘሮች እስከሆን ድረስ ምንም የለብን፣ ናህኑ አብናኡላህ ወአሕባኡሁ እንዳሉት የሁዶቹ በወገን የመመካት ሁኔታ ሁልጊዜ ሰዎች የሚታለሉበት ጉዳይ ሆኖ ስለቆየ ይህም አብያድ ኑሮ የእነዚህ ታላላቅ ነቢያት ሚስቶች ከጀሃነም ሊድኑ በቻሉ ነበረ። እነሱ የማይችሉ መሆናቸውን ትረዱ፣ እናንተም ይህን ስህተት እንዲያትደግሙ ይረዳችሁ ዘንድ እስቲ ይህን ምሳሌ አዳምጡት በላቸው ነው የሚለው። እና ሁለቱ ኺያና ያደረጉበት ምንድን ነው? አንደኛ ያው ለዛሂሩ ሙስሊሞች መስለው ካፊሮች ነበሩ ነው የሚባለው፣ ለመኖር ብቻ ወይም ያው ኒፋቅ ውስጥ ነበሩ። እና በወንጀልም ባሎቻቸውን በማስጠቃትና የዳዋውን በማቆላሸት ከፍተኛ ሚና የሚጫወቱ ነበር፣ የጥላት ቅጥረኞች በመሆን ማለት ነው። እና የነቢዩላህ ኑህ ባለቤት ስማቸውን በማጥፋት እምቢ ነው እኮ እሱ አእምሮ ተነፈሩ የሚያስለፈልፈው አትስሙት እኔ ያው አብሬ ያለው ታውቃለሁኝ እያለች ያው መረጃ ትሰጥ ነበረ ማለት ነው፣ ጥላቶቹ እንዳያምኑ። እንደገና የሉጥ ደግሞ ያው ሊዋዝ ስለነበረ በአካባቢው የሰፈነው እሳቸው ዘንዳ እንግዶች ሲገቡ በድብቅ የገባውን እንግዲያ ሳይቀር መጥቶላቸዋል እያለች መልእክት እየላከች ታስገፈር ነበር ቤታቸው ላይ ማለት ነው። ቀን ሲሆን እሳት እያነደች በምልክት ክላ አውጥታ፣ ቀን ሲሆን ፀሐይ እሱ ጭስ እያጨሰች፣ ለሊት ሲሆን እያነደደች ተጠቁማቸውና እየመጡ ያጠቁ ነበረ ይባላል። በዚህ እንግዲህ ስራቸው ምክንያት እነዚህን ሴቶች አላህ ዲባቅ መጥቷቸዋል፣ ለጀሃነምም ገብቷቸዋል ነው። በተቃራኒው ደግሞ እንደገና ወደረበላሁ መሰለ ሊለዚነ አመኑ እምራአተ ፊርዐውን፣ እንደገና ደግሞ አማኝ ለሆኑት ወገኖች የፊርዐውንን ባለቤት በምሳሌነት ይጠቅሳታል አላህ ሱብሓነሁ ወተዓላ። ፊርዐውን ጣግያ ያው ኢብሊስ የነበረው ሰውዬ አላህ ሱብሓነሁ ወተዓላ ለጉዱ የእሱ ሚስት እንግዲህ የምትጠበቀው ባልና ሚስት አንዱ ይቆረጣል እንደሚባለው የእሱ አይነት ባህሪ ያላት መሆን ነበረባት። ግን የአላህ ሂዳያ ሆነና እሷ ደግሞ በተቃራኒው የነቢዮቹ ሚስቶች እንደዛ ሆነው የፊርዐውን ሚስት ደግሞ እንደገና ሷሊሃ ሆና ልትገኝ ማለት እሷ ምናለ እቃለት ረቢ ብኒሌ እንደከ በይተ ፊልጀና፣ በነቢዩላህ ሙሳ አመነች። እንግዲህ ንጉስ ነው፣ ከንጉስም በላይ አልፎ አነ ረብኩም ልአላ የሚል ሰውዬ ነበረ። በዙፋን ነው የምትንፈላሰሰው፣ ተንፃ በህንፃ በማር በቅቤ የምትቀልጥ ነበረች።
እና ያን ሁሉ ማዕረግና ክብር ተታው ኢማንን አላህ ሰጣትና በማመኗ ሲደረስባት እየተያዘ ተቀጠቀጥ ነበር ይባላል። ተረጀጅ እየተማለ ኢጅባር ያደርጓት ነበር። እና ዙፋን ላይ ተቀምጦ ያወታደሮቹን ገራቶቹን ያሰልፍና እንዴ ቆዳ አራ እግሯንና እጇን እንደዚህ ባራት ድረስ ወጥሮ በሚስማር ያስመታና መሬት ላይ ያስቀጠቅጣት ነበር ይባላል። በዛ መልክ እንደዛ እየተቀጠቀጠች ፍንክች አትልም ከኢማኑ ረቢ ቢኒኒ እንዴ ከበይተ ጀነት ነበር። መላእክቶቹ ፀሐይ እንደዛ ቀጥቅጠው ቀጥቅጠው ሰዎቹ የሚገርፉ ሰዎች ደክሟቸው ሰልችተው ሲሄዱ መላእክቱ መጥተው በላው ላይ እንደዚህ ክንፉን እያንጃበበ ፀሐይ እንዳያቃጥላ ተረማጫ እንዳይበላት ያደርግ ነበር ይባላል። ያንም በምታይ ጊዜ በዛ በአዛቡ ላይ ያለ ጀነት ራሱ እንደ ፊልም ተከፍቶ ታያ። ያ በሚታያት ጊዜ ጉጉት አደረባትና እየተዋ ጋር ሙናጃዋን ከፈተች። ረቢ ብሪሌ እንደ ከበይተ ፊልጀና እና አንተ ዘንዳ ፈአለ ፊልጃር ቀብለ ዳር ይባላል። እንደ ካለች አስቀድመ ከአንተ ጉርብትና በጀነት አለም ቤት እንድትገነባልኝ ይፈልጋለሁ። የፊራኦንም ቤተ መንግስት ሰለቸው እስካሁን በኋላ እዚች ዓለም ላይ መኖር አልፈልግም እሱ ጋራ በማለት አቋሟን ያዘች ይላል። ወነጅኒ ሚን ፊራኦን አጣቂያ ይሄ እርጉምና ሙጅሪም የሆነውን ሰውዬ ከዛሬ ጀምሮ አይኑን ማየትም አልፈልግም ገላግለኛል። ወአመሊሂ ከርኩስ ተግባሩም እንደዛው አረቀኝ። ወነጅኒ ሚነልቀውሚ ዛሊሚን እነዚህ ደግሞ የእሱ አሽከሮች የሆኑት ግፈኛ ወገኖቹ ወታደሮቹ ከሚያደርሱብኝ ግፍና በደል አውጣኝና አድነኝ ጌታዬ በማለት እነሱ እጃቸው እስከሚዝል ድረስ እየቀጠቀጧት፣ እሷ ግን ያለምንም መበገር ጌታዋ ጋር እንደዚሁ ውይይቷን ታጧጡፍ ነበረ ይላል። ይህንን እንግዲህ ሂዳያ አላህ ስብሓነሁ ወተዓላ ሰጣት ከዛ ከሰይጣን እንደነበረች ሴትዮ። ይህንን እንግዲህ ማየት ማለት ምንድን ነው? ማን ወለደ ከማን ጋር ኖር ከማን ወገንህ የሚባለው አላህ ዘንዳ ቦታ የሌለው መሆኑን ነው የሚያሳየው። የሙጅሪምን ቤተሰብ አልምርም ቢል ኑሮ ይችን ሴትዮ አይቀበላትም ነበር፣ የፊራኦን ሚስት ናትና። ማን አሁን ተጓን ብታረግም ዘድሜ ልኳን እሱ ጋር ስጠፍር ኑራለች በባጢልና ጠርገን ያሊል ነበረ። ግን አላህ ላተዚሩ ዋዚረቱን ወዚረ ኡኽራ ሁሉን ነገር በሚዛን ነውና የሚሰራው። እሷ ጥሩ በመሆኗ ፊራኦን በተሰብ ነሽ በማለት በር አልዘጋባትም ነው። እንደገና በተመሳሳይ መልኩ ሌላም ቆንጆ አለች፣ ወመርየም ወንቁር ለሁ ዚያደተን አላ ዛሊከ መርየም ቢንተ እብነተ ዕምራን የዕምራን ባል ልጅ የሆነችውን መርየምንም እንደዚሁ አውሳላቸው ድንግሏን ማለት ነው። መርየም ደግሞ ያው ከይሁዳ ብሔረሰብ ነው የተወለደችው። እርግጥ በተሰቦቿ ሙእሚኖች ናቸው፣ ግን እሷ በክብሯ በደረጃዋ ነው እንደ ምሳሌ የተጠቀሰችው እንጂ የካፊር ዘር አልነበረችም ማለት ነው። እና አለዚ አህሰነት ፈርጃ እፍረት ገላዋን የጠበቀች የነበረ አቲፋ ጥብቅ የነበረችው ቆንጆ እሷንም ማውሳላቸው። እንግዲህ ከይሁዳ ዘር ተፈጥራ ይሁዶች ሁሉ ጊዜ ኩበሳ ናቸው። በዛ ሁኔታ ላይ አካባቢው ወድዑ ተጽዕኖ እያደረገባት አንድ ቀን ለመጥፎ ነገር ሳትጋለጥ ራሷን ጠብቃና አስከብራ የቆየች ቆንጆ ናት ይላል። ፈነፈክና ፊ ሚን ሩሒና እና በዛ በሰውነቷ ውስጥ ከመንፈሳችን ዘራንባት። አላህ ለተአምር ለሙዕጅዛ ወጀዐልናሃ ወብነሃ አየተን ሊልዓለሚን እንዳለው ችሎታውን ለመግለጽ አላህ ስብሓነሁ ወተዓላ በጅብሪል አማካይነት አነ ረሱሉ ረቢ ኪሌ አህበለኪ ጉላመን ዘክያ በማለት መጥቶ ትንፋሹን እንዲተነፍስባት አደረግን ይላል። ወሰደቀት ቢከሊማት ረቢሃ በጌታዋት ቃል እርግጠኛነትን ተማመነችበት። መጀመሪያ እኒ አዑዙ ቢረህማን ሚንከ ኢንኩንተ ተቅያ ብላ ነበር ለመከላከል። ኢነማ አነ ረሱሉ ረቢክ ሊአበለኪ ዋን ዘግያ ሲላት ግን እንደገና ገባት። የአላህ የጋራ አላቀዋ ጠንካራ ስለነበረ መጥፎ አላህ አይሰልጥብኝም እንዳለው የጌታ የመለክተኛ ነው ብላ ተቀበለችው ማለት ነው። ወቁቱ ቢሂ ከዛ በፊት ደግሞ ለተለያዩ ነቢያቶች በወረዱትን ኪታቦች ከልቧ ያመነች ቆንጆ ነበረች። ወካነት ሚነል ቃኒቲን አላህን በእጅጉ እና በቅጡ ከሚፈሩና ከሚገዙትም ይህ የነበረች በጣም የሴት ወንድ ነበረች። እና እነዚህን ሁለት ሴቶች አለፉት ሁለት ሴቶች ጋር በማጠና በማመሳከር
እነዚህን ታሪኮች ልብ ላላቸው ሰዎች ሁሉ ስራ ተግባር እንጂ በዘር ዓለም ሆኑን ይረዱ ዘንድ አገለጽላቸው ይላል። እና እንግዲህ አላህ Subhanahu Wa Ta'ala ሁልጊዜ የሰው ልጆችን በኸይርም ሆነ በሸር አንዱን በሌላው አስተቆ የማሳለፉ ሁኔታ ተቀባይነት የለውም ማለት ነው። እርግጥ የጥሩ ዘር ጥሩ ከሆነ በኑር ላይ ኑር ተደረበ እሱ ጥሩ ነው፣ ተደጋግፎ የበለጠ ጥሩ ሊሆን ነው ማለት ነው። የመጥፎው መጥፎ ከሆነ ደግሞ ያው አስሉን ፈሱም ብልሹ ይሆናል፣ ተያይዞ ውድቀት ይሆናል ማለት ነው። ግን ከመጥፎ መካከል ጥሩ ከተገኘ አንተ ይህን ነገር የዘርነህና አልቀበልህም የሚባል ነገር የለም። ከጥሩ መካከል መጥፎ ተበቀለም ደግሞ አይ ይቻገሌ ልጅ ስለሆንክ ተብሎ የሚታለፍም ነገር የለም። ይህንን ይወቁና የመንሀጅ ልእስላም በዚህ መካከል መሆኑን ተረዱ በላቸው ነው የሚለው። በዚህ በመጨረሻው አካባቢ የተጠቀሱት ሁለት አይነት የታሪክ ዘርፎች አላህ ሱብሓነሁ ወተዓላ ከሱራው መነሻ አካባቢ የነቢያችን ባለቤቶች ጋራ የነበረውን ሁኔታ ለማገናዘብ የተጠቀመበት ስልት ነው ማለት ነው። እንግዲህ የነቢያችን ባለቤቶች ደረጃቸው በጣም ከፍ ያለ ከመሆናቸውም ጋራ በሰውነታቸው እስበርስ መቀናናትና የመጓተት ሁኔታ ሲያሳዩ ጊዜ ያንን ነገር ወዳውኑ እንዲያርሙና አቋማቸውን እንዲያስተካክሉ መከረ፣ አስጠነቀቀ። መጨረሻው አካባቢ ከታሪክ እንዲማሩ የነሱ ቢጤ የነብይ ሚስቶች የነበሩ ሁለት ሰዎች ተቀሰላቸው፣ የነብዩላህ ኑህና የሉጥን ባለቤት። እነዚህ ሰዎች እንግዲህ ትክክለኛ የነብያቸውን ባለውበቶቻቸውን ክብር ባለመጠበቃቸውና የነሱን መስመር ባለመከተላቸው ለእንዴት አይነት ውድቀት እንደበቁ አሳያቸው። በአንጻሩ ደግሞ በጣም ጥሩዎችና ምርጦች የሆኑ የነብይ ባለቤቶች እንኳን ባይሆኑም አላህ በሰጣቸው ሂዳያ የፍራውን ባለቤት እንደገና መርየም ለአዝራ ምን ያህል እንግዲህ ጠንካራና ብርቱዎች እንደነበሩ ገለጸና የነዚህን ፈለግ ነው የምትከተሉት ወይስ የመጀመሪያዎቹን ወስላታዎቹን በማለት አማራጩን ሰጣቸው ማለት ነው። እና እንግዲህ የእስልምና ሃይማኖት በማንኛውም ዘመን በየትኛውም ጊዜ የሁሉም ነብይ አቋም ተመሳሳይ ስለሆነ ለመጥፎውም ለመልካሙም ታሪክ አለውና ካለፉት ታሪኮች እንግዲህ የትኛውን አርአያና ምሳሌ አድርጋችሁ እንደምትከተሉ ምረጡ ነው የሚለው።